በያላችሁ በሰላም ይስፈን ተወደዳችሁ የዜና ቤተሰቦቻችን እነሆ ሰኔ 2 2016 ዓ.ም ተመረተ ለተሁድ ምሽት ላይ እንገኛለን። ሁሌ እንደምንለው ኢትዮ 36 ኒውስ ቻናልን ሰብስክራይብ በማድረግ ታበረታቱን ዘንድ እንደዚሁም ደግሞ ዜናዎቻችን ላይክ ኮሜንት በማድረግ ቤተሰቦቻችን ተሆነ ዘንድ በአክብሮት የምንጋብዛችሁ ሆናል። እንዳችን ሆይ ለምሽት የደረሱን መረጃዎች ለእናንተ ለናደርስ ስትዶችን ተገኝተናል። ለዛሬ ምሽት ይዘንላችሁ የቀረብነው ከአማራ ፋኖ ጎንደር እዝ የወጣ አስቸኳይ መግለጫ አለ። የመግለጫውን ሙሉ ቃል እናስደምጣችሁ ይሆናል። የአማራ ፋኖ በጎንደር እዝ ያወጣው ይህ አስቸኳይ መግለጫም የህወሓት ኃይሎች ከሰሞኑ በጎንደር ዙሪያ በተለይ ደግሞ በአዳርቃ የፈጸሙትን ወረራና እንደዚሁም በፈጸሙት ጅምላ ጭፍጨፋ ላይ አስቸኳይ የሆነ መግለጫ ነው ከአማራ ፋኖ ጎንደር እዝ መግለጫው። የዚህን መግለጫ ሙሉን ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን ሁለት መረጃዎች ደርሶናል። እነዚህን ለምሽት የደረሱንን እነዚህን መረጃዎች የምናቀርብ ይሆናል። ስለሆነም ከመረጃዎቻችን ጋርም አብራችሁ ቆዩም። ሰላም ሽሆን በደረሰን መረጃ መሰረት በሰሜን ዞን በአላማጣ ከተማ የህወሓት ኃይሎች ገብተው አንድ ወጣት መገደላቸውን ተከትሎ ከፍተኛ ህዝባዊ አመጽ ከትናንት ጀምሮ ከፍተኛ የሆነ ህዝባዊ አመጽ እየተደረገ እንደሚገኝ ከስፍራ የወጡ መረጃዎች ያመለክታሉ። በሰሜን ወሎ ዞን አላማጣ ከተማ አንድ ወጣት በትናንትናው ዕለት በህወሓት ታጣቂዎች መገደሉን ተከትሎ በከተማ ከፍተኛ ውጥረት ነግሷል። ህዝቡም የህወሓት ኃይሎችን በመቃወም ሆ ብሎ በመውጣት በአደባባይ ተቃውሞን እያሰማ ይገኛል። የከተማ ማህበረሰብ ወደ አደባባይ በመውጣትም የህወሓት ታጣቂዎች በአስቸኳይ ቀው ከተማን እንዲወጡ ጠይቋል። በአማራ ክልል ሰሜን ወሎ ዞን አላማጣ ከተማ ትናንት ሰኔ 1 ከቀኑ 10 ሰዓት ገደማ አንድ ያሬድ መልካሙ የተባለ ወጣት በህወሓት ታጣቂዎች መገደሉን ተከትሎ የከተማ ማህበረሰብ ወደ አደባባይ ሆ ብሎ በመውጣት ቁጣውን ሲገልጽ ማምሸቱን የአማራ ድምጽ ሚዲያ ዛሬ ማምሻውን መረጃውን አድርሷል። የከተማ መብራት ኃይል ሰራተኛ የሆነ ወጣት ያሬድ መልካሙ በስራ ላይ እንዳለ ነው ታጣቂዎቹ በጥይት የገደሉት ሲሉ ለአማራ ድምጽ ሚዲያ የገለጹት ነዋሪዎቹ፣ ይህንን ተከትሎም ህዝቡ ወደ አደባባይ በመውጣት ቁጣውን ሲገልጽ አምሽቷል። ዛሬም በከፍተኛ ሁኔታ የአላማጣ ከተማ ነዋሪ የህወሓት ኃይሎችን በመቃወም የተለያዩ አይነት ተቃውሞዎችን እያስተላለፈ ይገኛል የተባለው ትናንት ማምሻውን ወደ አደባባይ የወጣው የከተማ ነዋሪ አማራዊ ማንነታችን ይከበርልን፣ የህወሓት ታጣቂዎች በአስቸኳይ አካባቢያችን ለቀው ይውጡ፣ ሞት በቃን የሚሉ መፈክሮችን ሲያሰማ ማምሸቱን ነው ትናንት ምሽት ከአላማጣ የወጣው መረጃ የሚያመላክተው። በከተማዋ የመከላከያ ሰራዊትን ጨምሮ የፌዴራል ፖሊስና የክልሉ ሰላም አስከባሪዎች ቢኖሩም ነገር ግን በወጣቱ ላይ ግድያ የፈጸመው የህወሓት ታጣቂዎች ላይ ከበላይ አካላት ትእዛዝ አልተሰጠንም በሚል ምንም አይነት እርምጃ አለመውሰዳቸው ነው የተገለጸው። የህወሓት ታጣቂዎች ራያ አባላ ራያ ኦፍላ፣ ራያ ዘቦ፣ ራያ አላማጣ፣ አላማጣ ከተማ አስተዳደርና ኮረም ከተማ አስተዳደር ላይ በተፈናቃይ ስም ከነሙሉ ትጥቃቸውና ከነ ከባድ የጦር መሳሪያዎቻቸው በመግባት ግድያ፣ ንብረት ዘረፋና እገታ እየፈጸሙ መሆናቸው ነው ተጎጂዎቹ ዛሬ የገለጡት። ከነሙሉ ትጥቃቸው ወደ ከተማ በመግባት በየትምህርት ቤቶች ቅጥር ግቢ ውስጥ የሰፈሩት የህዝባዊ ወያነ ሓርነት ትግራይ ታጣቂዎች በከተማ ማህበረሰብ ላይ ግድያ ጀምሮ አግቶ ገንዘብ መቀበልና ሌሎች አስነዋሪ ግፎችን እየፈጸሙ መሆናቸው ነው የከተማ ነዋሪዎች የገለጹት። በአላማጣ ከተማ ምስራቅ አንደኛ ደረጃ ትምህርት ቤት ታዳጊ የኢትዮጵያ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ቴክኒክና ሙያ መሰልጠኛ ኮሌጅን ጨምሮ ሌሎች ተቋማት ላይ የሰፈሩት የህወሓት ታጣቂዎች ንጹሐንን በማፈን ከ300,000 ብር ጀምሮ እስከ 1,000,000 ብር እየጠየቁ መሆናቸው ነው ተጎጂዎቹ በሀዘን ስሜት ውስጥ በመሆን የገለጡት። ወደ ሁለተኛው መረጃችን ስናልፍ አምባገነኑ የብልጽግና መንግስት የአማራን ህዝብ ለማሰቃየትና ለመግደል ይመቸው ዘንድ በአማራ ክልል ጥሎት የነበረውን የአስቸኳይ ጊዜ አዋጅ ለአራት ወራት ያክል ማራዘሙ ዛሬ ነው የታወቀው። የአስቸኳይ ጊዜ አዋጁ በሚዲያ ሽፋን ባይሰጠውና ይፋ ሆኖ ሳይገለጽ ቢቀርም ነገር ግን በትግበራ ለተጨማሪ አራት ወራት እንዲቀጥል በኦሮሞማው በነ አብይ አህመድ ትዕዛዝ እንደተወሰነ መረጃዎች እየወጡ ይገኛሉ። በመሆኑም በአማራ ክልል ለባለፉት በርካታ ጊዜያት ታውጆ የነበረው የአስቸኳይ ጊዜ አዋጅም ለቀጣይ አራት ወራት እንዲቀጥል የብልጽግና መንግስት መወሰኑንና ይህም በመንግስት ሚዲያዎች እንዳልተገለጸና በውስጥ ለውስጥ ግን ተግባር ላይ መዋል ስለመጀመሩ ነው ዛሬ ማምሻውን የወጡት መረጃዎች የሚጠቁሙት። በመጨረሻም ከአማራ ፋኖ ጎንደር እዝ ከህወሓት ወረራ ጋር በተገናኘ ዛሬ ማምሻውን አስቸኳይ መግለጫ አውጥቷል። የአማራ ፋኖ ጎንደር እዝ ያወጣው መግለጫም ፋሽስቱ ብልጽግና ከእሳቱ ለመውጣት እሾክ መጨበጥ ትርፉ መንፈራገጥ ነው ሲል ይጀምራል። የአማራ ፋኖ ጎንደር እዝ ዛሬ ያወጣው መግለጫ ሲጀምር በመቀጠልም ይላል የትግል ግንባር በማስፋት የሚዛባ ኃይል የሚቀየር ድል የለም ሲል አማራ ፋኖ ጎንደር እዝ ሰፊውን መግለጫ ጀምራል። ግንቦት 27 2016 ንጋት ላይ በአማራ ጠቅላይ ግዛት በሰሜን ጎንደር ዞን አዳርቃይ ወረዳ
አሊጣራ ቀበሌ አንካቱ በተባለ አካባቢ ሰረገው መንገድ በተከፈተላቸው የትንግ ታጣቂዎች በተፈጸመ የጅምላ ጥቃት በርካታ ሰብአዊና ቁሳዊ ጉዳት ደርሷል። በቅድሚያ በዚህ አሳዛኝ የጅምላ ጥቃት ለሞቱ ወገኖቻችን ነፍስ ይማርልን፣ ለሟች ቤተሰቦች መጽናናት እንመኛለን። ይህ የጅምላ ጥቃት ከተፈጸመ 48 ሰዓት በኋላ ግንቦት 30 ማለት ነው አመሻሽ ላይ የትንግ ታጣቂ በከፍተኛ የጦር መሳሪያ ታጅቦ ተከዜን ተሻግሮ ታላቁን ገዳም ዋልባን ጨምሮ የጠለምት በረሃ ስትራቴጂካዊ ስፍራዎችን እንዲወር ተደርጓል። ተጨማሪ ወራሪ ኃይል ተከዜን ለመሻገርና ህዝባችንን ለመጨፍጨፍም ተጠግቷል። ትንግ ይህን ወረራ የፈጸመው በፋሽስቱ አብይ አህመድ ፈቃድ በባዕዴን ታዛዥነት እንደሆነ የአማራ ፋኖ ጎንደር እዝ የደህንነት ክትትል መረጃዎች አረጋግጧል። ትንግ ከኢትዮጵያ ህዝብ ከሚሰበሰበው ግብር መደበኛና የካፒታል በጀት ተፈቅዶለት ተጨማሪ ወታደራዊ ሎጂስቲክ ቀርቦለት ውድና በቀላሉ የማይገኙ ወታደራዊ መረጃዎች እየቀረቡለት ከሁሉም በላይ አማራ ራሱን ከወረራ እንዳይከላከል የሚያደርግ ወታደራዊና መዋቅራዊ የፖለቲካ ሽፋን እየተሰጠው በቀጥታ ድጋፍ ወረራዎችን እየፈጸመ ይገኛል። በዚህ መሰል ሁለንተናዊ ድጋፍ የአማራ ታሪካዊ ርስቶችን ለትህነግ አሳልፎ እየሰጠ ህዝባችንንም ለዳግም ወረራ እየዳረገ ያለው ብልጽግና የሚባለው የአማራ ጠላት ነው። በመሆኑም የአማራ ፋኖ ጎንደር እዝ በዚህ ጉዳይ ያለውን የትግል ግምገማ ግልጽ አቋም ለአማራ ህዝብ፣ ለአማራ ወዳጆችና የትግሉ ደጋፊዎች በሙሉ ማሳወቅ ይወዳል። ስለሆነም አንደኛ፣ ኦህዴድ ብልጽግና እየተዋጋ ያለው የኦሮሞ ኢምፓየር ለመመስረት ነው። አንጻሩ ብአዴን ብልጽግና የገዛ ወገኖቹን እየወጋ ያለው የዕለት የደም እንጀራውን ለመብላት ነው። ኦህዴድ ብልጽግና አማራን እየወጋ ያለው የራሱን አገረ መንግስት ለማቆም፣ አማራን አገር አልባ ለማድረግ ነው። ብአዴን ብልጽግና ደግሞ ከዕለት ሆድ የዘለለ ተሻጋሪ ዓላማ የለውም። ለዚህም ነው ከአማራ ህዝብ ቀጥተኛ ጠላቶች ጋር ወግኖ ህዝቡን እጁን የፊጥኝ አስሮ ለጥቃት ማጋለጡን ሳይንስ ተባብሮ ማስወጋቱ የዘር ማጥፋት ዓላማ ባለው ጦርነት ውስጥ በአጥፊው መዋቅር ውስጥ ሆኖ ወገኑን ማጥፋት የቀጠለው። በአጠቃላይ የጠላት ዓላማ አስፈጻሚ በሆነው ብአዴን ብልጽግና የሚቀማ እንጂ የሚመለስ የአማራ ህዝብ ጥያቄ የለም። ሁለተኛ፣ ትንግ አቅምና እድል ባገኘበት ጊዜ ሁሉ አማራ ላይ የጥፋት ሰይፉን መዞ አጥቅቶታል። ዛሬም ጊዜና ሁኔታዎች አስልቶ በአማራ ህዝብ ላይ የጭካኔ ሰይፉን ማሳረፉ እንደቀጠለ በራያና በጠለምት አማራ በኩል ያደረጋቸው ሰሞነኛ ጥቃቶች ጉሉ ማሳያ ናቸው። ይህ ኃይል ከቀደመ ስህተቱ የማይማር ፋሽዝምን እድሜ ልኩን መመሪያው ያደረገ የጥፋት ኃይል በመሆኑ ከእርሱ እየተቃጣ ያለን ጥቃት መመከት ምርጫ ሳይሆን ግዴታ ነው። ለዚህ ጠላት ትልቅ አቅም የሆነው ለወረራ ማስፈጸሚያው የበጀትና ወታደራዊ ሎጂስቲክ ምንጩ ብልጽግና ስለመሆኑ ላፍታም ቢሆን መዘንጋት የለበትም። ሶስተኛ፣ የጀመርነው የህልውና ትግል ውስብስብና ዘርፈ ብዙ ችግሮች እንዳሉት ተግዳሮቶች እንዳሉት እናምናለን። አማራ ለጥቅምና ለመብቶቹ መከበር የቆመለት ጋሻ መከታ የሚሆነው ኃይል የሌለው በመሆኑ ከአማራ ጠል ኃይሎች ርስትና ታሪካዊ ግዛቶቹን በመቀራመት አማራን የማጥፋት የጋራ ግብ ይዘው ተነስቷል። የፋኖ ትግል የአማራ ህዝብን የጥቃት ተጋላጭነት የጨመረውና መዋቅራዊ የህልውና አደጋ እንዲጋረጥበት ያደረገውን ስርዓታዊ አደጋ ከምንጩ በማድረግ የህዝባችንን ህልውና ከማስከበር አልፎ ጥቅምና መብቶችን በዘላቂነት ማስከበር ነው። ከዚህ በላይ በቀረቡ ማዕከላዊ የትግል ነጥቦች መሰረት የአማራ ህዝብ ሲዋደቅላቸው የኖረው በመሰረታዊነት ለፋኖ ትግል መነሻ ከሆኑት የትግል አስኳል አጀንዳዎች አንዱ የሆነው ራያ፣ ወልቃይት፣ ጠገዴና ጠለምት ታሪካዊ ርስቶቻችን በሁኔታዎች የማይቀያየሩ ቋሚና ዘላቂ የማንነትና የክብር ጉዳይ ናቸው። እነዚህ ታሪካዊ የአማራ ርስቶች የግዛት ሁኔታና የህዝባችንን ስነ ልቦናዊ ስሪት የሚወስኑ የጣፈንታ ወሳኝ ጉዳዮች በመሆናቸው በህልውና ትግሉ ሂደት ቀይ መስመር ሆነው የሚቀጥሉ መሆናቸውን የአማራ ፋኖ ጎንደር ህዝብ በድጋሚ ያረጋግጣል። እነዚህ የአማራ ታሪካዊ ርስቶች ዳግም ወረራ እየተፈጸመባቸው ያለው ባርነት በማይሰለቸው ብአዴን ታዛዥነት መሆኑ ላፍታም ቢሆን መዘንጋት የለበትም። ስለሆነም አንደኛ፣ የወራሪው ቀጥተኛ ተገላጭ በሆኑት የራያ፣ ወልቃይት፣ ጠገዴና ጠለምት ምድር የምትኖሩ ባለርስት ህዝባችን ከዳግም ወረራ ሊያድነህ የሚችለው ፋኖነት ብቻ በመሆኑ በአርበኝነት ስሜት የወትሮ ዝግጅነት አቅምህን እንድታሳድግ በተጠንቀቅ እንድትቆም ብሎም ለክብርና ለማንነት እንድትፋለም የትግል ጥሪያችን እናቀርባለን። ሁለተኛ፣ የሚዋጋለትን ዓላማ የማያውቅ የብልጽግና ሰራዊት በአራቱም አቅጣጫ በገባበት ቦታ ሁሉ ዙሪያው እሳት ሆኖበት እየተለበለበ ይገኛል። በዚህም መሬት ላይ ያለውን የውጊያ እውነታዎች መቀየር ባለመቻሉ ብልጽግና ቀደም ሲል አሳልፎ ለመስጠት የተስማማውን የአማራ ታሪካዊ ርስቶች በትንግ ታጣቂዎች በማስወረር የኃይል ሚዛን ለማዛባት የትግል አቅጣጫ ለማስቀየር የተለመደ ቁማሩን ቀጥሎበታል። ይህን ከንቱ ሴራ ከእሳቱ ለመውጣት እሾክ መጨበጥ ትርፍ መጋጋጥ ብለኗል። ይህ ከንቱ ሴራ በተደራጀ በነቃና ህዝባዊነት በተላበሰው የፋኖ ትግል የሚቀለበስ በምንም ሁኔታ የትግሉን ድል የማይቀይረው እንደሆነ እናረጋግጣለን። ሶስተኛ፣ የተከፈተብንን ጦርነት የአካል ብቻም ሳይሆን የኢኮኖሚን በመሆኑ የአማራ አርሶ አደር በአንድ እጅህ የነጻነት ዋስትና የሆነውን የጦር መሳሪያ
መሳራህን በሌላኛው አጅህ የኢኮኖሚ ዋስትና የሆነውን እርሻህን እንዳታሳልፍ ሞፈርህን ጨብጠህ ከህልውና ትግል ሳትለይ ክረምቱ እንድትቀበል ጥሪያችንን ስናቀርብ አንድ ሰኔ ጣለውን ሰባት ሰኔ አያነሳውም በሚለው አበራዊ ብህል ነው። አራተኛ፣ ፋኖ ነጻ ባወጣቸውና በቀጣዮቹ ጊዜያት ነጻ በሚያወጣቸው አካባቢዎች የባዴን ቅልብ ጦር ሆኖ በመንገድ መሪነት በጥይት አብራጅነት ለጠላት የሚያገለግሉ ሚኒሻዎች እርሻ ማረስ አይችሉም። ይልቁንም ነጻ በወጡ አካባቢዎች በፋኖ ውሳኔ ሰጭነት መሬት ጦም እንዳያድር ይደረጋል። የመሬት ድልድል ስራው በጥናት የሚሰራ መሆኑ እንደተጠበቀ ሆኖ በወገናቸው ላይ ጦር ያነሱ ባንዳዎች የእርሻ መሬት ላይ ፋኖ እርምጃዎችን ይወስዳል። በተጨማሪም የፋኖዎች ታጋይ ሰማዕታት ቤተሰቦች እርሻ መሬት በአግባቡ እንዲታረስ በባለቤትነት ስሜት የደቦ ስራዎች ስምሬት በመስጠት ትግሉን ሁሉን አቀፍ የማድረግ ስራዎች እንዲሰራ ከእዙ ጠቅላይ መምሪያ ለሁሉም ክፍለ ጦሮችና በስራቸው ላሉ ህዝባዊ አስተዳደሮች ትእዛዝ ወርዷል። በአጠቃላይ የአማራ ፋኖ ጎንደር እዝ ትግሉን ስትራቴጂካዊ በሆነ መልኩ እየመራ ይገኛል። በዚህም የህልውና ትግል ላይ በግልጽ መታወቅ ያለበት ጉዳይ ኦህዴድ ብልጽግና የሚዋጋው ለኦሮሞ ኢምፓየር፣ ትህነግ ደግሞ ለዳግም ወረራ የተነሳው ለታላቋ ትግራይ ምስረታ በሆነበት ሁኔታ በአዲናውያን ከለተ የደም እንጀራ ያልዘለለ ለሆድ አደር አላማቸው የአማራ ታሪካዊ ርስቶችን ዳግም አሳልፎ በመስጠት አማራን አገር አልባ ለማድረግ እየሰሩ የመሆኑን እውነታ ነው። የብአዴን መወገድ የአማራ የአገር ባለቤትነት ማረጋገጫ ወሳኝ እርከብ ነው። ስለሆነም ህዝባችን ከመቼውም ጊዜ በላይ ህልውናውን በክንዱ ለማስከበር ከፋኖ ትግል ጎን በመቆም መፋለሙን እንዲቀጥል ጥራችን እናቀርባለን ይላል የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀፍቴ ወልዴ ጎንደር አማራ ኢትዮጵያ ዛሬ እለተ እሁድ ሰኔ 2/2016 ዓ.ም እኩለ ቀን የወጣው መግለጫ። የተወደዳችሁ የዜና ቤተሰቦቻችን እነሆ ለሰኔ 2/2016 ዓ.ም ለዕለተ እሁድ የደረሱን መረጃዎች እነዚህ ነበሩ። ከእኛ ጋር ስለቆያችሁን አመሰግናለን። የዩቲዩብ ቻናላችን ሰብስክራይብ አድርጉልን። በነገው ዜና ዘገባ እስከምንገናኝ ሰላም ሁኑ።